የህገ መንግስት ትርጓሚ ማሻሻያ ለማድረግ በተካሄደው በዚህ መድረክ ላይ በሀገር ውስጥ ከሚገኙ የህግ ምሁራን በተጨማሪ በውጭ ሀገራት ያሉ የሀገሪቱ ዜጎች የሆኑ ምሁራንም ሀሳብ እንዲያዋጡ ተጋባዥ ሆነዋል። ከእነዚህ መካከል አንዱ የሆኑት በአሜሪካ ሀገር ለ50 ዓመታት ያሳለፉት የፖለቲካ ሳይንስና የህግ ፕሮፌሰሩ አለማየሁ ገብረ ማርያም አንደኛው ናቸው። እርሳቸው እንዳሉት በወረርሽኙ ምክንያት ኢትዮጵያ አሁን ላለችበት ሁኔታ ህገ መንግስቱን መፈተሽ ትልቅ ሚና ይኖረዋል። ፕሮፌሰሩ ከመድረኩ ለተነሳላቸው የተለያዩ ጥያቄዎችም ምላሽና ማብራሪያ ሰጥቷል። አሁን ከተፈጠረው አስገዳጅ ሁኔታ የተነሳ የምርጫ ዘመን ይሄ ስልጣን ላይ ያለው መንግስት ወረርሽኙ በቁጥጥር ስር እስኪውልበት ድረስና አዲስ ምርጫ እስኪደረግ ድረስ በስልጣን ላይ የሚቆይ ቢሆን ይሄ አካሄድ ከኢትዮጵያ ህገ መንግስት አንጻር ህገ መንግስታዊ ነው ብሎ ያምናሉ? በዚህ ለምሳሌ አንቀጽ 1 18 25 እና 39 የአስቸኳይ ጊዜ አዋጅ አይጠቅሳቸውም ይላል፣ አይነካቸውም ይላል። ግን አንቀጽ 9 እዛ ላይ አላስገባውም። ለምን? በእኔ አስተያየት አንቀጽ 9 አላስገባው ምክንያቱም ራሱ ሰልፍ ኤቪደንት ስለሆነ ነው። ምክንያቱም የስልጣን አያያዝ በአንድ መንገድ እና በአንድ መንገድ ብቻ ስለሆነ ያም በምርጫ ስለሆነ ነው። ስለዚህ በእኔ አስተያየት ለአንቀጽ 9 የምሰጠው አንዳንድ ሰዎች እንደሚጠቁሙት ሰፋ ያለ አይደለም። ምክንያቱም ኦልሬዲ እዛ ላይ ምርጫ ብቻ እንደሆነ ኦኬ ዘ ቾይስ ኢዝ ኦንሊ ኤሌክሽን ምርጫ ብቻ ስለሆነ እሱ ምርጫ የዴሞክራቲክ መብትም ስለሆነ ያ መብት ደግሞ በአንቀጽ 93 ሊገደብም ስለሚችል ከዛ በኋላ ያለው በአንቀጽ 93 የተመሰረተ ትንተናና ትርጓሜ ሊሰጠው ይችላል ማለት ነው። ህገ መንግስት መተርጎም አለበት፣ ለችግር ጊዜ ነው እንደውም ህገ መንግስት አገልጋይ መሆን አለበት የሚል አስተያየት ሰጥተዋል። ነገር ግን ደግሞ እንደው ለዚህ ስፔሲፊክ ጥያቄ አስመልክቶ አስተያየት መግለጽ ከፈለጉ ይቀጥሉ። ስለዚህ ለእኔ ለትርጉሙ የሚመቸው የሚለው ምንድን ነው? 93ን ከሌሎቹ ከ105ቱ ጋር ለይቶ አይቶ 93 ምንድን ነው ዋናው እንትኑ ሀሳቡ ኦኬ፣ ሀሳቡ በምን ላይ ነው የተመሰረተው? ምን አይነት ችግርስ ለመፍታት ነው ቃላቶቹ የሚጠቁሙት? ቴክስቹዋል ኢንተርፕሬቴሽን ነው። በዛስ ምንድን ነው ህገ መንግስቱ በሚጻፍበት ጊዜ ምንድን ነው ያንን አላማ መምታት የፈለጉት የሚለውን ጥያቄ ከተመረመረ መልሱ እዛ ላይ ይገኛል ብዬ እገምታለሁ። እንደዚህ ያለው ሁኔታ ሲያጋጥመን ግን ጊዜውን መገመትም እንኳን በማይቻልበት ሁኔታ እንደዚህ ቀላልና ስትሬት ፎርወርድ አይደለም ለማለት ፈልጌ ነው የሚጠብቀን ሁኔታ። ከዛ አንጻር አናሎጂው ምን ያህል ይረዳናል የሚለውን ለማንሳት ፈልጌ ነው። ይሄ ነገር የተባባሰ ከሆነ ምንም በእኔ አስተያየት ምንም ጥያቄ የለውም። ምናልባት በአሁኑ ጊዜ ያለው ሁኔታ የበለጠ ተባብሶ ከተገኘ መቀጠል አለበት ማለት ነው። ይህም ሲሆን ያለውም ምክር ቤቱም ስራ አስፈጻሚው መቀጠል አለባቸው በዛ ደረጃ ብዬ ነው የምገምተው። ከዛ በላይ ተምነን ምን ይመጣል የሚለውን እንትን ለማለት ያስቸግራል። ግን እዛ ላይ ያለውን መርሆ ተጠቅሞ አንቀጽ 93 ላይ ያለውን ማለት ነው እሱን አዳብሮ ደግሞ ወደፊት ለመመልከት የሚያስችል ሁኔታዎች አሉ ብዬ እገምታለሁ። ሌላኛዋ የመድረኩ ተጋባዥ የህግ ባለሙያና የህግ ጉዳዮች ተመራማሪ መስከረም ገስጥ በበኩላቸው ስለ ሌሎች በመሰል ሁኔታ ውስጥ ስላሉ ሀገራት ተሞክሮ አካፍለዋል። በምርጫው መራዘም የመንግስት ቀጣይ ሁኔታ ላይ ለቀረበላቸው ጥያቄም ምላሽ ሰጥተዋል። አሳምሽንስ አሉ። እነዛ ምንድን ናቸው? መጀመሪያም ፍትሐዊ በሆነ ሁሉንም የምርጫ መስፈርቶች በሚያሟላ ሁኔታ መብት ተከብሮ የመጣ መንግስት አለ ብሎ ይገምታል ህገ መንግስቱ ማለት ነው። ያ ካለ ጭራሽ ያልተመረጠ ያልነበረ አይነት አካል አይደለም ያለው። ግን ያ ደግሞ በተገቢው ስርዓትና አካሄድ በመደበኛው የህገ መንግስት አስተዳደር ውስጥ ሆኖ ምርጫ አድርጎ ማስረከብ የማይችልበት እና ለሌላ ተመራጭ መንግስት መልቀቅ የማይችልበት ሁኔታ ከመጣ መብቶች አደጋ ላይ ከሚወድቁ የሚለውን እሳቤ ይወስዳል ማለት ነው። ህገ መንግስቱ ዋናው ነገሩ መብቶች ናቸው ብያለሁ በእኔ አተረጓጎም።
ያው በግብታዊነት ያመጣሁት ሐሳብ ሳይሆን የጥናትና ምርምሮችን የሰብአዊ መብት ፍልስፍና ምርምሮችን ያው ላይ ተመርኩዤ ነው። ስለዚህ ያንን ካሰበ አሁንም ያም አሳምሽን ነው። ሌላ ደግሞ አስቸኳይ ጊዜ በጣም አስቸኳይ ልዩ የሆነ ላጭር ጊዜ የሚሆን እስከሆነ ድረስ የሚሉትን እነዚህን አሳምሽን ስወስዶ ለእኔ በህገ መንግስት ውስጥ በስራ ላይ ያለውን መንግስት በጣም ለተወሰነ ጊዜ ትኩረት አቅጣጫ ባለው ሁኔታ ያውም የመብቶችን ሉዓላዊነት ለማስከበር መብቶችን ለመታደግ በሚለው ተቀባይነትን የሚሰጠው ወይም ይህን ትርጉም አቅጣጫ የሚገምት የወሰደ ይመስለኛል። ምሁራኑ በውይይቱ ወቅት በነበራቸው ተሳትፎም የህገ መንግስት ትርጉም ማሻሻያውም ሆነ የምርጫው መራዘም ህገ መንግስቱን መጣስ እንዳልሆነ አመላክተዋል። ከምሁራኑ ባሻገር በመድረኩ አሁን በስራ ላይ ያለው ህገ መንግስት ሲረቀቅ የተለያዩ ተሳትፎ የነበራቸው ግለሰቦችም ተሳትፈውበታል።